ተሳታፊዎቻችን በሚቀጥሉት 3 ተከታታይ ንባቦቻችን እናቀርብላችሁ አጼ ምኒልክና የኢትዮጵያ ታሪክ በሚል ርዕስ ዕውቁ የታሪክ ጸሐፊ ተክለ ጻድቅ መኩሪያ ጽፈው ካሳተመው መጽሐፍ ውስጥ ያለንበትን የታሪክ ወቅት ለማስታወስ ይመጥናል ብለን ያሰብነውን የተመረጡ ምዕራፎችን ይሆናል። ይህ ጽሑፍ ታሪክ ነው። የዳግማዊ አጼ ምኒልክ ታሪክ በመላው አውሮፓና በመላው የጥቁር ሕዝብ ዘንድ በክብር የሚታወቅ ነው። እንደሚጥማችሁ ተስፋ እናደርጋለን። ከዚህ በተረፈ ንባቡን አዳምጣችሁ ላይክ እና ሼር በማድረግ ተባባሪነታችሁን ግለጹልን። እናመሰግናለን። የአምባላጌ ጦርነትና ድሉ። ራስ መኮንንና ማጆር ቶሴሊ እነዚያን ደብዳቤዎች ከተለዋወጡ በኋላ ራስ መኮንን ከበው መጠባበቅን እንጂ በቶሎ በጦር ማጥቃትን የፈለጉ አይመስልም። ምናልባት እርሳቸው ቶዜሊ 6 ራሶች ያሉበትን ጦር ደፍሮ በመውጋት ፈንታ ጦሩን ይዞ ወደ አዲግራት ይመለሳል የሚል ግምት አድሮባቸው ይሆናል። ነገር ግን ቶዜሊ በአንድ ወገን ያለበት ምሽግ ለመመከት ምቹ መሆኑን፣ በሌላ ወገን የኢትዮጵያውያን ጦር ምንም ቁጥሩ ቢበዛ የድርጅቱ ክንውንና የመሳሪያው ጥራት ከኛ ያነሰ ነው የሚል የንቀት ግምት ስላደረበት፣ ከዚህ ሁሉ ጋር ከዚህ በፊት ባደረጋቸው ጦርነቶች እየቀናው ጀብዱም በነጮችም በጥቁሮችም ዘንድ ደምቆ የታወቀለትና በዚህም የሳቦያ አርድር ሚሊተሪ ኒሻን ተሸልሞ ስለነበረ በአሁኑ ጦርነት ሌላ ጀብዱ ሰርቶ ሌላ ሽልማት በመመኘት ጦርነቱን ራሱ አውቆ እንደፈለገው አይጠረጠርም። በዚህም ላይ ዕድሜው 40 ዓመት የአፍላነትና የሙሉ ሰውነት ጊዜ ነበረ። የአፍለኛነት ዕድሜ በኢጣሊያዊ ግንፍል ደም ላይ ሲጨመር በሁሉም መጋጋልና መደንፋት በዚህ ዘመን ያለ የኢጣሊያ ጦር መኮንን አይነተኛ ስዕል ነው። ስለዚህ በየተራራው ዙሪያ የኢትዮጵያ ጦር እንደሰፈረ ከዚህ በፊት ያወሰናቸውን የጦር ሽማምንት ከዚህ እንደሚከተለው አሰልፎ ለመዋጋት ወሰነ። አንደኛ፣ የራስ ስብሐትና ደጃዝማች አሊ ጦር ግንባር ቀደም ሆኖ ከኋላው በቀኝ በኩል የካፒቴን ኤሲል ክፍል ጦር እየደገፈው የመጀመሪያውንና የታችኛውን መስመር ይዞ እንዲዋጋ፣ ይህም የአገር ተወላጅ የሆነውን አስቀድሞ በመዋጋት የነጩን ጦር ለመቆጠብ መሆኑ ይታወቃል። ራስ ስብሐት በራስ መንገሻ ትእዛዝ ከታሰሩበት ከአምባ ሰላማ አሪሞንዲ ካስፈታቸው በኋላ በአሁኑ ጊዜ በግድም በውድም የጣሊያኖቹ መሳሪያ ሆነዋል ማለት ነው። ሁለተኛ፣ ከኤሲል ክፍል በስተቀኝና በመካከል ከአላጌ መንገድ ጋር የሚያገናኘውን ስፍራ ይዞ የካፒቴን ካኖቤቲ ክፍለ ጦር ፈሳሹን ወንዝ ተከትሎ፣ ሶስተኛ፣ የካፒቴን አንጌራ ጦር በኋላው በካፒቴን ፔርሴኮ ጦር እየተደገፈ በቀኝ በኩል ከአምባው በአንደኛው ቀዝቃዛ ስፍራ፣ አራተኛ፣ የሼህ ጦልሃና የቴኔንቲ ቮልፒቺሊ ጦር የተወሰነ ባንዳ ጨምሮ በቀኝ በኩል ያለውን የቶጉራንና የሙጃን መተላለፊያ መንገድ በመያዝ፣ አምስተኛ፣ የካፕቴን ሪቼ፣ የካፕቴን ብሩዚ እና የካፕቴን ፓጄላ ጦር ከኋላ ደጀን እንዲሆን አሰልፎ እንደ ኤሮፓ አቆጣጠር በታህሳስ 7 ቀን 1898 ዓ.ም ማለት በእኛ አቆጣጠር ህዳር 28 ቀን 1888 ዓ.ም ጦርነቱ ተጀመረ። በጣሊያኖቹ ጽሑፍ የጦርነቱ ከፋች ራስ ወሌ መሆናቸውን ያመለክታል። በእኛ በኩል ግን የጦርነቱ ጀማሪ ፊታውራሪ ገበየ መሆናቸው በብዙ ሰነድ የተደገፈ ነው። እርሳቸውም በአንድ ወገን ከዚህ በፊት በዶጋሊ ጦርነት ራስ አሉላ እንዳሉት ለጌታዬ ለአጼ ምኒልክ ድግስ እንጂ የጦር መስተንግዶ እንዲጠብቃቸው አላደርግም በማለት፣ በሌላ በኩል ደግሞ የቶዜሊ ጦር ፊት ለፊት በመድፍ እየተኮሰ እያላገጠም ስላበሳጫቸው ከጠቅላይ አዛዡ ከራስ መኮንን ትእዛዝ ሳይጠብቁ ጦርነቱን ከፈቱ። እንደ እርሳቸው ጀግንነት
የሚሰማቸው ቀኛዝማች ታፈሰና ፊታውራሪ ተክሌ ተከታትለው ሄደው ውጊያውን አሟሙቀው ቀጠሉ። በዚህ ጊዜ ራሶቹ ሁሉም በየድንኳናቸው ስለነበሩ የተኩሱን ድምፅ በመስማት የጦር መሳሪያቸውን ታጥቀው ከየድንኳኖቻቸው ወጥተው ወደ ጦርነቱ ሲያመሩ ሹም አጋሜ ተስፋዬ የአላጌን ምሽግና አቀማመጥ የሚያውቁት ወደ ራሶቹ ቀርበው የአላጌ በር እንኳን ጠበንጃና መድፍ ተጠምዶበት በድንጋይ እንኳን አንድ ሰው ሊከላከል ይችላልና አልጋውን እንዳታፈርሱት በምኒልክ አምላክ ወደ የድንኳናችሁ ግቡ ብለው ተማጥናቸው ነበረ። ራሶቹ ግን እርስ በርሳቸው ተመካክረው እኛ እዚህ ተቀምጠን የንጉሱን አሽከር ፊታውራሪ ገበየውን ዝም ብለን እናስገድለዋለን ተባብለው ወደ ጦርነቱ ቦታ ሄደው ገጠሙ። ፊታውራሪ ገበየውም ምንም እንኳን ሰሞኑን ታመው ቢሰነብቱ በበቅሎ ሆነው ዘንጋቸውን ይዘው አይዞ ጥይትም ያለቀበት በጎራዴ በለው እያሉ ወታደሩን እያደፋፈሩ ማዋጋታቸውን ከራስ መንገሻ ዮሐንስ መልእክተኛ የሰሙትን ማስታወሻ ጸሐፌ ትእዛዝ ገብረስላሴ አስቀርተውልናል። ስለዚህ ፊታውራሪ ገበየው ወደ ከፈቱት የጦርነት ቦታ ራሶቹ ደርሰው በቀኝ በኩል የራስ ወሌ ጦር በራስ ስብሐትና በካፒቴን ካናቬት የሚመራውን፣ በመካከል የራስ መኮንና የራስ ሚካኤል ጦር የኤሴልንና የፔሬስኮን ጦር፣ በስተጀርባ የራስ መንገሻና የራስ አሉላ ጦር ከሼክ ጦልሃና ከአንጌራ ጦር ጋር ውጊያ ገጠሙ። በራስ ወሌ ግንባር ያለው በራስ ስብሐት የሚመራው ጦር ተዳክሞ ወደ ኋላው ተመልሶ ከሚደግፈው ከኤሴል ጦር ጋር ተደባልቆ በመመከት ተዋጋ። ራስ መኮንን ቀደም ብለው ከካፒቴን ካኖቬቲ ጦር ጋር ሲዋጉ ወዲያው ለእርዳታ የራስ ሚካኤል ጦር ደርሶ ሲያጠቃ፣ በዚህ ግንባር ያለው የኢጣሊያ ጦር ምንም በርትቶ ቢከራከር አልሆነለትም። ከአምባላጌ ምሽግ ጀርባ በምዕራብ በኩል የዘመቱት እነ ራስ አሉላም በበኩላቸው ሲያጠቁ የኢጣሊያ ጦር እስከ ረዥም ጊዜ ድረስ ሊመክት አልቻለምና በቅድሚያ የሼክ ጦልሃ ጦር ሽሽት ጀመረ። ዋናው አዝማች ማዦር ቶዜሊ ወዲያና ወዲህ እያለ ጦሩን ሲያዋጋ የጦሩ ግንባር ሰፊ መሆኑን በመመልከት በያለበት ያለውም ጦር የመከበብ አደጋ እንደገጠመው ተረዳ። የጦሩን ግንባር ለማጥበብና ኃይሉን ለመሰብሰብ ለመዋጋት ከሞከረ በኋላ የሁሉም መዳከም ስለተቃረበ ተጠባባቂውን ጦር ጨምሮ ሪቺ፣ ኤሴል፣ ካኖቬቲ በመጨረሻ ኃይላቸው እንዲዋጉ አዘዛቸው። እነርሱም እንደታዘዙ ሲዋጉ ከመካከላቸው ካፕቴን ሪቺ ተመትቶ ወደቀ። በዚሁ መካከል አስቀድሞ እርዳታ እንዲመጣለት መቀሌ ለጀነራል አርሞንድ ይልኮ ነበርና መጣ አልመጣም እያለ ወዲያና ወዲህ እየተንቆራጠጠ ሳለ ውጊያው ጠዋት የጀመረ እስከ 6 ሰዓት ድረስ ከቀጠለ በኋላ የጣሊያ ጦር ሽሽት ጀመረ። ቶዜሊ ሁሉም ጦር ወደ ኋላው ተመልሶ ከተረፈው ተጠባባቂ ጦር ጋር ሆኖ በመጨረሻ ኃይል እንዲዋጉ አዘዘ። የመጨረሻው ጦርነት በሚደረግበት ላይ ብዙ እልቂት ደርሶ በዚሁ ጦርነት ብሩዚና ሙላዛኒ የተመቱ ወደቁ። የመቶ አለቃ ስካላ ከነ ሕይወቱ ተማረከ። ካፕቴን አንጌራም ክፉኛ ቆሰለ። ከመድፍ ተኳሾች ውስጥ የሱዳን ተወላጆች ነበሩና አበሾቹ ከሚማርኳቸው ብለው መድፎቻቸውን እንደ ተጫኑ ከነበቅሎቻቸው እየገፉ ገደል ሰደዷቸው። ከዚህ በኋላ ወታደሩ ምሽጉን እየለቀቀ በተጎራ መንገድ አድርጎ በያለበት እየተዘበራረቀ ሸሸ። ማዦር ቶዜሊም ፊቱን በሐዘንና በንዴት እንዳጨማደደ ወደ ታች ሲወርድ መንገዱን የራስ አሉላ ሰዎች ዞረው እንደያዙበት ተመለከተ። በዚያን ጊዜ አንዳንዶቹ እንደ ሌሎቹ ራሱን እንዲያድን ቢመክሩት ያደረጉትን ያድርጉኝ ብሎ ወደ ጠላቶቹ ፊቱን እንደመለሰ ወዲያው ከደረቱ ላይ ተመትቶ ወደቀ። በወቅቱም አላጌ የበሩ ላይ ሲወድቅ ማዦር እንደ ግራኝ ሁሉ በሰባት አረር ወይም ጥይት ተብሏል። በዚህ አይነት አለቅየው ተመትቶ ሲወድቅ በኳቲት፣ በሰናፌ፣ በደብረ ኃይላ ራስ መንገሻ ዮሐንስና ጦራቸውን በያለበት ሲያሳድድ የኖረው የአራተኛው ባታዮ ጦር በዚህ አይነት ፍርስርሱ ወጣ። የቆሰለውም ደህናውም ነጩም የአገር ተወላጁም በየግንባሩ ወደ መቀሌ አቅጣጫ ይሸሽ ጀመር። በመጀመሪያ ላይ እንደተመለከተው ጦርነቱ በጠቅላይ አዛዡ በራስ መኮንን ትእዛዝ ሳይሆን በአበጋዙ በፊታውራሪ ገበየው ስለተከፈተ ምንም እንኳን ድሉ የኢትዮጵያውያን ሆኖ ራሳቸውን በደንብ የተካፈሉት ቢሆን የጦርነቱ ጉዳይ በድል አድራጊነት ከተደመደመና የመጀመሪያውን የጦር ኃይላቸውን ካሳዩ በኋላ ራስ መኮንን ጦርነቱን ያለ ትእዛዝ የጀመሩትን ፊታውራሪ ገበየውንና ቀኛዝማች ታፈሰን አሰሯቸው። የአምባላጌን የድል የምስራች
ወሎ ግዛት ውስጥ ለሚገኙት ለአጼ ምኒልክ ለመንገር በደብዳቤና በቃል አሽከራቸውን የላኩት ራስ መንገሻ ዮሐንስ ናቸው። ደብዳቤውም እንደዚህ የሚል ነው። ይድረስ ከስዩመ እግዚአብሔር ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ መድኃኔዓለም ጤና ይስጥልኝ ብዬ እጅ ነሳለሁ። ልጆ ራስ መንገሻ። ጃንሆይ ጦርነቱ አልታሰበም ነበር። ፊት አውራሪ ገበየው ሄዶ ገጠመው። እኔም በጀርባው፣ መኳንንቱም በግንባር ገቡበት። ከመኳንንቱ ሰራዊቱ፣ ከሰራዊቱ መኳንንቱ፣ እንደዚህ ያለ ተዋጊ ታይቶ ተሰምቶም አይታወቅም። ይህ ሁሉ የሆነ በምኒልክ ሀብት ነው። ፈረንጅ እንኳን መድፍና ወጨፎ ይዞ የአላጄ አላጌ ለማለት ነው የአላጄ አምባ ሲሰበር ከጥንት ባላባት በአባቶቹና በደንጋይ ይመልስ ነበረ። ከዚህ በፊት ተደርጎ የማያውቅ ዛሬ በምኒልክ ሀብት ተደረገ። እንግዲህም የምኒልክ ሀብት ይጠብቀናል። 18 ለማለት ነው ዓመተ ምሕረት አራቱ ለታህሳስ ተጻፈ። ማህተም ራስ መንገሻ ወልዱ የዮሐንስ ንጉሠ ጽዮን ንጉሠ ነገሥት ዘኢትዮጵያ። የጦር የበላይ አዛዡ ራስ መኮንን እያሉ ራስ መንገሻ የጦርነቱን የድል ወሬ ለመግለጽ ወደ ንጉሠ ነገሥቱ ደብዳቤ የላኩበት ምክንያት ለአንባቢም ለጸሐፊም ግር ሳይል አይቀርም። ምክንያቱን ስንመረምር ምንም እንኳን ራስ መኮንን የጠቅላላው የጦር አበጋዝ ቢሆኑም ራስ መንገሻ ደግሞ የንጉሠ ነገሥቱ የአጼ ዮሐንስ ልጅ በመሆናቸው በክብርም በማዕረግም ከራስ መኮንን በዚያን ሰዓት ከፍ ብለው ስለሚታዩ፣ በዚህም ላይ ጦርነቱ የተደረገበት የአምባላጌ ስፍራ በራስ መንገሻ ግዛት ውስጥ ስለሆነ የበላይነት መብት ከንጉሠ ነገሥቱ ተቀብለው እንደሆነ አይታወቅም። ይሁን እንጂ መላእክተኛው የድሉን ብስራት ለአጼ ምኒልክ ይነግር ዘንድ በቃል የላኩት ራሶቹ በኅብረት ይመስላል። ዳግማዊ ምኒልክ ከአዲስ አበባ ተጉዘው ወረይሉ ወሎ ውስጥ ያለ ቦታ ነው እንደደረሱ፣ ከዚያ በኅዳር 23 ቀን ውጫሌ፣ ባሻ ጮፌ፣ ከዚያም በመርሳና በጭራ ወንዝ፣ በአላ ወንዝና በጉሊማ አድርገው ሆርማት ላይ በሰፈሩበት ጊዜ የአላጌን ጦርነት ሰሙ። በታህሳስ 1 ቀን ከሆርማት በማይ ሸንበቆ በቢትሞ አድርገው አላማጣ ደርሰው ድንኳን ተተክሎ ሰፈር ሆነ። በአላማጣ እንደሰፈሩ ይህን ደብዳቤ የያዘው በቃልም የተላከው የራስ መንገሻ መልእክተኛ ወደፊት ቀድሞ በየተራራው ላይ የሚጓዘውን ወታደር እያቋረጠ እየተንደረደረ ሲሮጥ የሚጓዘው ሰው ባየው ጊዜ ከወዴት መጣ? እባክህ ወሬውን ንገረን ቢሉት እኔ ከራሶቹ ዘንድ ነው የመጣሁት። አላጌ ላይ የዘለቀው ጦር ኢጣሊያኑንም አለቀ፣ መድፉም ነፍጡም ተማረከ ብሎ ወደ ንጉሠ ነገሥቱ ሰፈር በግስጋሴ ደረሰ። ከዚያም ንጉሠ ነገሥቱ ወዳሉበት ድንኳን ገብቶ ኢጣሊያኑ አላጌን አምባውን ይዞ መድፉን አልቦ ነፍጡን ሰልፎ ተቀምጦ ነበረ። ፊት አውራሪ ገበየው ወደፊት ቀድሞ ሲጓዝ ፊት የቀደመው የእርሱ ጦር ከጣሊያኛው ዘበኛ ጋር ተገናኝቶ ተታኮሰ። ፊት አውራሪ ገበየውም ከሹማምንቱ ጋር እንዲህ አለ፣ እንግዲህ ይህ ጦር አምሮብን ሳለ ለጌታችን አልጋ መሞት ይገባናል። እንዲህም ተባብለው ጭፍራውን አንድ ጊዜ ገባበት። አምስቱን ክቢ እንደሻረው ተኩሱ ከነራስ መኮንን ሰፈር ተሰማ። እነሱም ከየድንኳናቸው ታጥቀው ሲወጡ ሹመ ጋሜ ተስፋዬ አይሆንም ብሎ አማጠናቸው። ራሶቹ ከዚህ ተቀምጠን የጃንሆይን አሽከር ገበየውን እናስገድላለን ብለው እየተሰለፉ ሄዱ። ስፍራውም እንኳን ለከብት ለእግረኛም ቢሆን እጅግ የከፋ ገደል ነበር። ሰው ግን የመድፉን የነፍጡንም ተኩስ ቁም ነገር አላለውም። እጅ ለእጅ ተያይዞ ጹብ ድንቅ ተብሎ የተመሰገነ ውጊያ ተዋግቶ ድል አድርጎ ፈጀው። ነገር ግን ፊት አውራሪ ገበየውና ቀኝ አዝማች ታፈሰን ሳይታዘዙ ስለተዋጉ አስረናቸዋል ብለዋል ራሶቹ ሲል ለንጉሠ ነገሥቱ መንገዱን የጸሐፌ ትእዛዝ ገብረ ሥላሴ ጽሑፍ ያረጋግጣል። እዚሁ አያይዞ አጼ ምኒልክ መልእክተኛውን ሸልመው እኔም መጣሁ፣ እግዚአብሔር ሁልጊዜም ቀኙን ለእኛ ያድርገው ብለው መልሰው እንደሰደዱት፣ በዚያን ሰሞን ልጁም አዋቂውም ገበየው ገበየው እያለ እንዳነሳው ጎበዛየሁ የሚል ስያሜውም እንደወጣለት የጸሐፌ ትእዛዙ ጽሑፍ ያመለክታል። በዚህን ጊዜ ከነፍጥ ጎበዛየሁ የጠመንጃ ስም ነው፣ ነፍጥ ከአሽከር ገበየው ተብሎ ተገጥሞላቸዋል። የአላጌ ጦርነት በንጉሠ ነገሥቱም በራስ መኮንንም ዘንድ እንዳልተፈለገና ንጉሠ ነገሥቱ የአላጌን የጦርነት ወሬ አዲስ አበባ ላሉት በሐሳብም በምክርም የጦር መሳሪያም በማቀበል ለሚረዷቸው ፈረሰኞቻቸው ፈረንሳዮች በላኩት ደብዳቤ ላይ ገልጸውታል።
ንጉሠ ነገሥቱ አዲስ አበባ በአዋጅ ሰራዊታቸውን ሰብስበው የሄዱት ለጦርነት መሆኑን ራሱ የክተቱ አዋጅ በግልጽ ያስረዳል። ነገር ግን በዚህ ዘመን ምዕራባውያን የእስያንና የአፍሪካን ዓለም ተከፋፍለው የያዙበት ጠባቸው የሚያስፈራ፣ ስልጣኔያቸው የሚጠቅም መሆኑን በደንብ ስለተረዱት በተቻለ መጠን አጥቂ መስሎ አለመታየትን ዋና ዓላማ አድርገው ይዘውታል። በአዲስ አበባ ያሉት የውጭ አገር ወዳጆቻቸውም የሚመክሯቸው ይህንኑ ነው። ለኢጣሊያ ንጉሥና ለኢጣሊያ ባለሥልጣኖች በጻፉ ቁጥር ንጉሠ ነገሥቱም ራስ መኮንንም በደብዳቤያቸው ውስጥ ደጋግመው የሚጠቅሷቸው አረፍተ ነገሮች፣ አንደኛው ጉዳያችንን በሰላምና በወዳጅነት እንጨርስ፣ ሁለተኛው የክርስቲያን ደም በከንቱ አይፍሰስ የሚሉ ናቸው። የኢጣሊያ ባለሥልጣኖች ግን ይህንን አቋም የፍርሃት አድርገውት ከአፄ ምኒልክ እንደሚመኙት የያዙትን ወረዳ ሁሉ በሰላም ለመልቀቅ አልፈለጉም። በራሳቸው ጉልበትና በስልጣናቸው በመመካት የኢትዮጵያን ሕዝብ እንደ ሌላው የአፍሪካ ሕዝብ ሁሉ በመናቅና በማኮሰስ እንደገና ከያዙት እያለፉ አዲስ ወረዳ በመያዝ ለጣሊያ የቅኝ አገር መፍጠርን በበኩላቸው ዓላማ አድርገው ይዘውታል። እስከ አላጌም የደረሱት በዚሁ ዓላማ መሆኑን ባለፈው አመልክተናል። ስለዚህ ዳግማዊ ምኒልክ መቀሌ ከገቡ በኋላ የአላጌን ድል አዲስ አበባ ላሉት ፈረንጆች ሲጽፉ አድራሻውን ለሙሴ ሞንዶን ቪዳዬ አድርገውለታል። ምክንያቱም ሞንዶን በዚህ ጊዜ ለታ ለሚባለው ለፈረንሳይ ጋዜጣ ወኪልና ለንጉሠ ነገሥቱ ወዳጅ ስለነበረ ነው። ጣሊያኖቹ ኢትዮጵያንና አስተዳደሩን እያጥላሉ፣ አረመኔ እያስመሰሉ በመጽሐፍ ወረራቸውን የሚገባ ነው ለማሰኘት በአውሮፓ ወሬያቸውን በጋዜጣ ሲነዙ እርሱ ከአዲስ አበባ እየጻፈ በመላክ የጣሊያኖቹን ፕሮፓጋንዳ የሚያስተባብል አጼ ምኒልክን በማሞገስ ከልብ የሚደግፍና አማርኛም የተማረ ነበረ። ከንጉሠ ነገሥቱ የተጻፈለትን ደብዳቤ እንደሚከተለው እንመልከት። ሞአንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይድረስ ከሙሴ ሞንዶን፣ እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ከእናንተ ከተለያየው ጣሊያኖችን እጅግ አልከፋም ብዬ ነገሩን በዝግታ ይዤው ነበረ። በዝግታ መያዜ ግን የክርስቲያን ደም ሳይፈስ በመካከሉ ድንገት እነዚያን የሚያስታግስ ምክር ከአውሮፓ ይመጣል ብዬ ነበር። ኋላ ግን ነገሩን አስተውዬ ባየው ከቶ እኔ የፈራሁ እነሱ የበረቱ መስሏቸው አሸንጌ ድረስ በር ለመያዝ መጡ። የእኔም ሰራዊት አስቀድሜ የሰደድኳቸው መኳንንት ሁሉ ሳይደርሱ የጣሊያ ወታደር የፊተኛውን ጦር አዘላልቆ አይቶ ተመልሶ አላጌ ላይ በሩን ይዞ ሰፈረ። የእኔም ጦር ተከትሎ ከአላጌ ወዲህ አይባ ላይ ሰፈረ። ከዚህ በኋላ ሰፈሩን እያዩ ጣሊያኖች መተኮስ ጀመሩ። የእኔም ወታደር አላስችል ቢላቸው ከአለቆቻቸው ትእዛዝ ሳያገኙ ወጥተው ጦርነት ገጥመው በህዳር 28 ቀን ድል አድርገው ፈጁት። የፊተኛው ጦር በ12 አለቆች ይዞ የመጣ ማጆር ቶዘሊ ነበር። ከእርሱ 8 ሞተዋል፣ 2 ተማረኩ። ጀነራል ባራቴሪ ለእርዳታ መጥቶ መንገድ ሲደርስ ድል ያደረገው የእኛ አባራሪ ጦር ቢደርስበት ጥቂት ራሱን ሆኖ ከዚያ ሸሽቶ መቀሌ ከርዱ ገብቶ የእኛ ጦር ከቦት ተቀምጧል። አሁንም ደስ ብሎኛል። ደስ ይበል። ሁሉንም እንደምታውቀው ራስ መንገሻ የሰደደልኝን ደብዳቤ ሰድጄልሃለሁ። ደስታውንም ለአንተ መላኬ የሁሉም ሽማግሌ ነህና አዲስ አበባ ላሉት ፈረንጆች ሁሉ እንድትነግራቸው ይሁን። ለቀሩት ፈረንጆች ሁሉ አለ መላኬ ደብዳቤ ችኮላ ቢሆንብኝ ነውና ለሁሉም አንተ ንገርልኝ። የራስ መንገሻን ደብዳቤ ከራስ ዳርጌ ተቀበል። በታህሳስ በ6 ቀን በአሸንጌ ሰፈር በ1888 ዓ.ም ተጻፈ። ዳግማዊ ምኒልክ በዚህ ደብዳቤ ውስጥ ራስ መንገሻ ዮሐንስ የጻፉላቸውን ደብዳቤ በራስ ዳርጌ አማካይነት ለሞንዶን ቪዳዮ መላካቸው ምናልባት በዚህ ጊዜ ጣሊያኖቹንና ወገኖቻቸውን እነ ንጉሥ ተክለ ሃይማኖት፣ እነ ራስ ሚካኤል ንጉሠ ነገሥቱን ከድተዋል፣ ራስ መንገሻም ከድተው ከኢጣሊያ ባለሥልጣኖች ጋር እየተጻጻፉ ለጣሊያን ሊገቡ ነው የሚባል ወሬ ይነፍስ ስለነበረ ይሆናል። ይልቁንም ራስ መንገሻ ምንም ራሳቸው ከጣሊያኖች ጋር በኳቲትና በሰናፌስ ቢዋጉ አሁንም በሚቀጥለው ጦርነት ከንጉሠ ነገሥቱ ጋር ቢሰለፉ ከዚህ በፊት እንዳመለከትነው የዙፋን ወራሽነቱ መቅረት እያደረ እየቆጫቸው ውስጡን በህዳር 23 ቀን 1887 ዓ.ም ለጣሊያ ንጉሥ ከጻፉ ወዲህ በነሐሴ 23 ቀን 1887 ዓ.ም ደግሞ ለንጉሥት ቪክቶሪያ መንግስቴን ተቀምቻለሁና እርዱኝ የሚል የጥያቄ ደብዳቤ ጽፈው ኖሮ በአላጋ የጦርነት ጊዜ መላክተኛው ካይሮ ደርሶ ከእንግሊዝ ባለሥልጣኖች መነጋገሩ በውጭ አገር ጋዜጣ ተጽፎ ነበረ።
من البات يزيونو وري موندون فيداي كفرنسانيا غازيت على أنببو يراس منغشان على متامن لازم من لك صفول لاتشو رساتشو رغمو لزيو يراس منغشان متامن كدبدا بياتشو لاي اندير ردو لكو لاتيونال دارو جن راس منغشا باللفو عمتو لاتكزي كاتاليان غار تواقتو يان يمسل يمشن فادقا درسو باتشوال يان ننكو جتل موطات بتورنت كراس مكونن غار مسلفا كمسلفا تشو كارات تورات بفيت لنكس فيكتوريا مزافا تشو بونت ميتوبيا ناندنت يلا تشو مياسنيال بوقتو ميانجليز منغس بمنم اينا ترداتا لما درق اندم مايشل يتاوكان يالاقي تورنت تكناونو بزاتو بتلايا والتادروش مكاكل مهنو اي ترتر ايتوبيا ويانو كتر كتاليانو تشو صحفيوش بتستاو قمت كامساشي بلاي بالت افنجاسيون የጣላኖቹ ከዚህ በፊት እንደተመለከትነው 3000 አይሞላ ነገር ግን በደንበኛ አካዳሚያዊ የጦር ትምህርት የተጋጀ ወታደርና ይሄን ባላገኘ ወታደር እንዲሁም ምሽግ ይዞ በሚመክትና ከውጪ በሚያጠቃ መካከል የተደረገ ጦርነት ስለሆነ የተዋጊ የቁጥር ልዩነት የሚጫነው በመጠኑ ነው ጥሩ የመሳሪያ ትጥቅ ያለው 100 ወታደር እንደ አላጋ ያለው ምሽግ በቅድሚያ ከያዘ 100 ሺህ ጦር ሊመለስ ይችላል እነሹ ማጋሜ ተስፋይና ራሳቸው ራስ መንገሻም በቃለም በደብዳቤ መገለጹት ይህንኑ ነው የሆነ ሆኖ ያላጋ ጦርነታና ድሉ ለኢጣሊያ መንግስት ትልቅ የማስጠንቀቂያ ደወል ነበር ጣላኖቹ ግን ይህንን የደወል ድምጽ ሰምተው በመማር ጉዳዩንም አጼ ምኒልክ እንደተመኙት بتغست ود سلام بمقنات فانتا اوروپاوي كبراچو باند بالسلطنه افريكاوي طور اند تنكا بمقتر بيتاليام بيرترام يالو تولو كقدمو يبلتا بكرو بمناداد يميبقلوبتن غيزينا سفرا يمرطو جمر اداديس طورم كطاليا اگر ود ايرترا يميمطاون فطنتون كزي بفيت كنبرو يبلط تكلطاطف ديوانم ከኳቲትና ከደብረ ኃይላ ጦርነት ድል በኋላ ይህ ያላጌሽን ፈት ኤርትራ ባሉት የጣሊያ የጦር መኮንኖች ዘንድ በፍጹም የማንበገርና ማንደፈርነን የሚለውን ልባዊ የትምክህት እምነት አጠራጣሪ ሆነ። ባላጌ ውጊያ ጣሊያኖች አስገድደው ባሰለፉት ኤርትራ የደንከል የራያና ያዘቦ የሐባብና የቦጎስ የከረንና የሱዳን ተወላጅ ዘንድ ነገሩ የተበላገላቢጦሽ የሆነ ሄደ። በጦርነቱ የተካፈሉት ላልተካፈሉት ያጼ ምኒልክን ጦር አወጋግ እያደነቁና እያጋነኑ አወሩ። ካላጌ ጦርነት በፊት በነበሩት የባንዳ ወታደሮችና በቅርብ በተመለመሉት በአገር ተወላጆች ዘንድ ጣሊያንን ማን ይችላል የሚል እምነት አድሮ ነበር። አሁን ግን በተለይ ጦርነቱን ተካፍለው የሸሹትና ለሌሎችም ያወሩት ያለቆቹን የነገበየው አባ ጎራን የነታፈሰ አባ ትንታገን አመራረና የወታደሩን ድፍረትና ጀግንነት በዝርዝር ሲተርኩት በፊት የነበራቸውን እምነት ከመሰረቱ አናጋው። በዚህ ምክንያት በአላጌ አካባቢ ያሉ የእንዳ መሆነ ያበርጋለይ የእንደርታ የዋጅራት የሰለዋና የገራልታ ህዝብ በየወረዳው መመስረትና ማስተዳደር ሹምሽር ማድረግ የጀመሩትን ኢጣሊያኖች እየተው ብዙ የትግሬ መኳንንትና ሹማምንት ከነጭፍራቸው ከነመሳሪያቸው እንዲያውም አንዳንዶቹ ጣላትን እየወጉ ወደ ወገናቸው በመደባለቅ የኢትዮጵያን ጎራ አጸኑት። የኢጣሊያ ጠቅላይ አዛዥ ነገሩን ሰምቶ እንደነ መቶ አለቃ ጋምቢ የመሳሰሉትን ሹማምንት እየላከ አንዳንዶቹን ቢያስጠብቃቸው ሁሉም በየጊዜው እየመጡ ለራስ መኮንን ይገቡ ጀመር። እነዚህም የትልቁ ራስ አራያ ልጆች ደጃሽ ተድላ አባ ጉበን ልጅ አብርሃ ደጃሽ ገብረ ሚካኤል ሹም ደራ መንገሻ እና ደጃሽ ብሩ ናቸው። ራስ መኮንንም የገቡላቸውን ሁሉ ፈቃደኞች የሆኑትን ለራስ መንገሻ ዮሐንስ አስረከቧቸው። ወደዚህ የከዱ የሚመጡትንም ሹማምንት ለማገድ መጥቶ የነበረውን ትኔንቲ ጋምቢን ቀደም ብለው የገቡት ደጃሽ ተድላ አባ ጉበን ማርከው ይዘው ከርሳቸው ጋር እስረኛ ሆኖ አገር ለአገር ከዞረ በኋላ በመጨረሻ ደጃዝማቹ ለራስ መኮንን አስረከቡትና ባላጌ ጦርነት ላይ ከተማረኩት ከሌተናንት ስካላና ከሁለት ዝቅተኛ መኮንኖች ካፓራሎች ጋር ተደባልቆ በራስ መኮንን ሰፈር ብዙ ጊዜ ቆይቷል። በኢትዮጵያ በኩል ግን ምንም እንኳን የወታደሩ ድፍረት የመሳንፍቱ ህብረት በጣም ቢያስደስታቸው ዳግማዊ ምኒልክ ልባቸው በኩራትና በትምክህት አልተሞላ። በተለይም አዲስ አበባ ፈረንጆች ፊት የጦርነቱን ደረጃ ዝቅ በማድረግ በነፊታውራሪ ገበየውና በነቀኛ አዝማች ታፈሰ ወደ መላላክ ያዘነበሉ ነገሩ እንዳይባባስ ያላቸውን የልስላሴ ፖለቲካ በጽሁፍም በተግባርም ያሳያሉ። ራስ መኮንንም የተከተሉት የነኑ አራያ ነው።
በዚሁ ምክንያት ህዳር 28 ቀን በተደረገው ጦርነት ማዦር ቶዜሊ፣ ካፒቴን ካኖቪቴ፣ ካፒቴን አንጌራ፣ ካፒቴን ፐርሴኮ እና ሌሎችም ሹማምንት በድምሩ 5 ካፒቴኖች፣ 10 የመቶ አለቆች እና 2 ምክትል የመቶ አለቆች በጦርነቱ ላይ ሞተዋል። ራስ መኮንን ከጦርነቱ በኋላ የእነዚህን ሬሳ ከያለበት አስነስተው ራሳቸው በሰልፍ ቆመው እዚያው አላጌ አጠገብ በሚገኝ ቤተ ማርያም በሚባለው ቤተ ክርስቲያን በክብር አስቀብረዋቸዋል። ከዚህ በፊት እንዳነበብ ነው ማዦር ቶዜሊ አምና 1887 ዓ ም ደጃች ባህታ አጎስ ከራስ መንገሻና ከአጼ ምኒልክ ጋር ተላልከው ቲኔንቲ ሳንጉኔቲን አስረው የሸፈቱ ጊዜ አሁን በአላጌ ያለቀውን ጦሩን አስከትሎ በኃይላ ወቅቶ ከገደላቸው በኋላ ሬሳቸውን በሜዳ ጥሎ ለመቀጣጫ በማለት አላስቀበረም ነበር። አሁን ራስ መኮንን እርሱንና ወገኖችን በክብር ሲያስቀብሩ የደጃች ባህታ አጎስ ወንድሞች እነ ደጃዝማች ሰንጋል በዚያው ነበሩና የእኛን ወንድም ያላስቀበረው ቶዜሊ ለምን ይቀበራል ብለው ተከራከሩ። የዚህን ጉዳይና ሌላም የአላጌን የጦር ወሬ ጨማምረው በስፍራው የነበሩት አስተርጓሚው ግራዝማች ዮሴፍ ንጉሠ ነገሥቱ ከጻፉት ሰፋ አድርገው ለዚያው ለሞንዶን ጽፈውለታል። እንዲህ ይላል፣ ይህ ድረስ ከሙሴ ሞንዶን ከዚህ ቀደም የአላጌን ጦርነት የምስራች ጃንሆይ የላኩቦት ጊዜ የጦርነቱን ሁኔታ ውጊያቸውን ሳልክብዎት የቀረሁት ከመንግሥት ቤት የሚወጣው ደብዳቤ የተተካከለ ወሬ መሆን ይገባዋልና ይኸውና ዛሬ ጨርሼ ልክብሎታለሁ። ከዚህ ቀደም ጃንሆይ ሳይልኩ ራስ መንገሻ ከጀኔራል ባራቴሪ ጋር እርቅ ለማድረግ ጀምረው ነበረ። በእርቁም ሲመላለሱ የነበሩ አባ አናንያ የሚባሉ ኢየሩሳሌም የነበሩ መነኩሴ ሊቁ ወልደ ኢየሱስና ግራዝማች ሳዶር ናቸው። በመጨረሻው ግን አጼ ምኒልክ ለጦርነት ሲመጡ እናንተ ለእርቅ አልመጣችሁም፣ ሰላዮች ናችሁ ብሎ አሰራቸው። ከዚህ በኋላ ሞት ይገባችኋል ብሎ ሊያስደበድባቸው ሳለ ሌተናንት አስካላ የሚባል ከሹሞቹ መካከል ተነስቶ መልእክተኛ ወጌድ ይልባላል እንጂ ይሞታልን? ብሎ ከሞት አተረፋቸው። ሞት ቢቀርላቸው እስራት አይቀርላቸውም ብሎ አስሮ ምጥዋ ሰደዳቸው። ይህም ሌተና አስካላ ዛሬ አላጌ ላይ የተማረከው የመድፈኞች አለቃ ነው። ጃንሆይም የእጁን መሬት ጨርሰው በታህሳስ 4 ቀን አላማጣ ከሚባል አቀበት ከግርጌው የዋክሹም ግዛት ክፍል የሚሆነው ስፍራ ሳሉ የአላጌን ጦርነት ድል የማድረግ የምስራች መጣላቸው። ከዚህ በኋላ የምስራቹን ወደ እናንተ ልከው አሸንጌ ላይ ወጥተው ሰፈሩ። ከዚያም ላይ የፊታውራሪ ጦር ድል ማድረግ ለመጨረሻው ድል የምስራች ምልክት ነውና ሰራዊቱ ሁሉ ተሰልፎ ግባት ቢተኩስ በዱር በገደል የነበረ ወደ ኢጣሊያም ተጠግቶ የነበረ ሽፍታ ሁሉ መግባት ጀመረ። የአላጌም ጦርነት ፊትም በደብዳቤ ያገኘነው ከተዋጋውም ከሰራዊቱም አፍ ያገኘነው ይሄ ነው። ጀነራል ባራቴሪ ምጥዋ ሳለ ከሸዋ ጦር መጣብን ብለው ቢልኩበት አድዋም የነበረውን አዲግራትም የነበረውን ጦር አንድ ላይ ጠቅላችሁ ወደፊት ቀድማችሁ ከማዦር ቶዜሊ ጋር የአላጌን በር ያዙ ብሎ ላከ። ማዦር ቶዜሊም ጦሩን ጠቅሎ የአላጌን በር ይዞ ምሽግ መሸገ። ጀነራል ባራቴሪም አምባ ነው። መንገዱም እንኳን የአራት ራሶች ጦር አንድነት ሆኖ ለመሄድ እና የአንድ ፊታውራሪ ጦር ለማስጓዝ እጅግ ያስጨንቃል ብሎ ነው ይህንን ያደረገው። በህዳር 27 ቀን የፊታውራሪ ገበየው ጦር ከአላጌ ወዲህ ዳቦር ከሚባል ሜዳ ሰፈረ። የቀሩትም ራሶች ወደ ኋላ ሰፍረው ነበረ። በ28 ቅዳሜ ጠዋት በፊታውራሪ ሰፈር ላይ ማዦር ቶዜሊ መድፍ መተኮስ ጀመረ። የጃንሆይ ሰራዊት ግን ሰንበትን ለማክበር ያን ዕለት ለመዋጋት ፈቃድ አልነበረውም። ነገር ግን ጠላት ከተነሳ ወዲያ ጊዜ መስጠት የሞኝ ሥራ ነው ብሎ የኋለኛው ጦር ሳይደርስ በፊት የነበረው የፊታውራሪዎች ጦር እጅግ የሚያስጨንቀውን ዳገት በእግርና በፈረስ ወቅቶ የጦሩን ገዳም ክምችቱን ማለት ነው አፈረሰው። መድፉም ተያዘ። ማዦር ቶዜሊም ከባልንጀሮቹ ጋር ከዚያው ሞተ። ከማዦር ቶዜሊ ጋር የሞቱ ጣሊያኖች ከ30 ይበልጣሉ። 3 ፈረንጆች ግን ተማረኩ። ከተማረኩት ከ3ቱ ጣሊያኖች አንዱ ሌተናንት አስካላ የሚባል የመድፈኛ አለቃ ነው። ይህ ጦርነት ሲደረግ የእኛ ወታደሮች የሸሸው ጦር እንዳያመልጣቸው በዳገትና በቁልቁለቱ ሬሳውን እየረገጡ እስከ ማታ ድረስ ጋለቡበት። ጀነራል አርሞንዴ የሚባለው ግን
ከኮነሬል ጋሊያኖ ጋር ኮረብታ ወዲያና ወዲህ ሰፍረው ሳለ የጦርነቱን የመድፉንም የጠበንጃውንም ቶክስ በሰሙ ጊዜ ለመርዳት ሲነሱ የኛ ጦር የሸሸውን ሲያባር ከሰፈሩበት ደረሰባቸው። እቃውን ትቶ መድፉን ብቻ ጭኖ ሸሸ። የኛም ሰው ተከትሎ ብዙ ሰው ፈጀበት። ጨለማ ገላገላቸው። ኮነሬል ጋሊያኖ መቀሌ ከእርድ ገብቶ አደረ። የተማረኩት መድፎች አራት ናቸው። የተማረከው ዕቃ ግን ከየይሩ ባሩድ የዱቄቱ የብሩ ጠበንጃውን ባላገር ማረከው። እስካሁን ይለቀማል። ይህን ያክል ጠበንጃና መድፍ ሲተኮስ አላጌ ላይ የወደቁ የኛ ወታደሮች 276 ሞቱ፣ 349 ቆሰሉ። ማዦር ቶዜሊን ተከትሎ የሄደ ባሻ ባዙቅና የትግሬ ጦር አንድም አላመለጠውም። ደጃዝማች ባህታ በሞተ ጊዜ ጣሊያኖቹ አይቀበር ብለው ከልክለው ነበረ። ዛሬም አላጌ ላይ የሞቱትን ጣሊያኖች ራስ መኮንን ላስቀበራቸው ቢሉ የደጃዝማች ባህታ ወንድሞች አይቀበሩም ብለው ለራስ መኮንን ቢጮሁ ይዞ ይህ የክርስቲያን ሥራ አይደለም፣ እነዚያ ቢከፉ እንደዚያ አንከፋም ብለው አስቀበሯቸው። ከዚህ በኋላ የጃንሆይ ሰራዊት የመቀሌን እርድ ከቦ ተቀመጠ። እርሱ ግን የእርቅ ነገር እየተላላከ ሌት ሌት ካቡን እየካበ እርድን አጠነከረ። እላይ በግራዝማች ዮሴፍ ጽሑፍ እንደተመገለጸው ጀነራል አሪሞንዲ ለማጆር ቶዜሊ ድጋፍ ለመሆን 1500 ጦር ይዞ ሌሊቱን ሁሉ ወደ አላጌ ለመድረስ ሲገሰግስ አድሮ በአራት ሰዓት ላይ አፍጎል ደረሰ። ከዚያም በሩቅ የአላጌን ተራራ የጥይት ጭስ አጥቁሮት ተመለከተ። ከዚያ ተነቃንቆ በአስር ሰዓት አዲ አራክ ጉበታ ላይ ሰፍሮ ሳለ ቶዜሊን በሕይወት እንዳለ ቆጥሮ ከዚህ የሚከተለውን ደብዳቤ ጻፈለት። እዚህ የደረስኩት በአራት ሰዓት ነው። ከምሽት በፊት ከዚህ ተነስቼ ወደ ማይ መዝጊ ሳልጠጋ አልቀርም። የጠላት ጦር በርከቶ እንደሆነ ወደ ኋላ እንድትመለስ ጠቅላይ ገዢው በጥብቅ ያዘዘውን ልኬብሃለሁ። የአንተ ጦር ወደ ኋላ መለስ ሲቢል ከእኛ ጦር ጋር ተገናኝቶ ከዚያው የሁሉንም ጦር ተጠቃሎ አገረ ገዢው ባሪያተሪ መሆኑ ነው ጋር መቀሌ ላይ ይጠቃቅልላል። ጥይትና ዱቄት የያዙትን የብሌክንና የአገር ተወላጅ ሹም ነው። የብሌክንና ሰዎች በትኔንቲ ኪያሬኒ መሪነት መጥተዋል ይላል አሪሞንዲ። ይህን ለቶዜሊስ ጽፎ ሳለ ደብዳቤው አላጌ ሳይደርስ በአስር ሰዓት ተኩል ላይ ከጦርነቱ ቦታ የሚሸሹትን የጣሊያኖችና የባንዳ ወታደሮችን የሚያባርሩት የራስ መኮንን ወታደሮች ደርሰው ተኩስ ከፈቱበት። ዝርዝር ወሬውንም ከሞት የተረፉት 300 ባንዳዎች ከሶስት የጣሊያ መኮንኖች ጋር ደርሰው ነገሩት። ከአላጌ የሸሹት ራስ ባህት ጀነራል አርሞንዲን ባገኙበት ጊዜ ከስድስት ሳምንት በፊት በጠላት ላይ ተጠንቀቁ፣ ከእኛ በቁጥር ይበልጣሉና ለምን ሰራዊቱን በአንድነት አሰበስብን ብዬ ለአገረ ገዢው ለባራተሪ ነግሬው ነበረ። ያለዚያ ቢሰማኝ ኖሮ ይህ ሁሉ እልቂት አይደርስብኝም ነበረ ብለው ብስጭትና ቁጣ ጭምር ነገሩት። ከዚህ በኋላ አባራሪዎቹ መተኮሳቸውን ሲቀጥሉ የጀነራል አሪሞንዲ ፈረስ ተመትቶ ሞተ። ቢሆንም የአዶኒ ክፍል ወታደሮች ጠንከር ብለው ስለመከቱ አደጋ ላይ የተገኘው ጀነራል አሪሞንዲና ወታደሩ የመሸሻ ጊዜ አግኝቶ በ12 ሰዓት ከሩብ ላይ ተኩሱ ጋብ ስላለ ጊዜውን ምሽት ስለተከተለው በራሪዎቹ የአፍ ጎልን ሜዳ አቋርጠው ከሌሊቱ በ10 ሰዓት መቀሌ ገቡ። ባላጌው ጦርነት በጠቅላላው ከጣሊያኖች ወገር 2000 ወታደር ማለቁን ጠቅላይ አዛዡ ባራቶሪ በጻፈው መጽሐፍ አረጋግጧል። ስለዚህ ከዘመተው ጠቅላላ ጦር የተረፈው 350 ግድም ብቻ ነው ማለት ነው። በእኛ በኩል በግራዝማች ዮሴፍ ደብዳቤ ላይ እንደተገለጸው የሞቱት 276፣ የቆሰሉት 349 ናቸው።